ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላማችሁ ይብዛልኝ በያላችሁበት። እኔ ጋር ፈጣሪ ይመስገን ሁሉ ሰላም፣ ሁሉም መልካም። አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር በማድረግ አበረታቱኝ። የደወል ምልክቷን ማጥቆር አትርሱ። ባለፈው አዲስ ዩቲዩብ ከፍተን ነበረ። እሱን እንዴት ነው አክቲቭ የምናደርገው? ለምሳሌ ዋይት ስቱዲዮ ላይ የፊት ለፊት ፎቶ ለማስገባት ረጃጅም ቪዲዮዎች ለመጫን አክቲቭ ካላደረግን አይጭንልንም ማለት ነው። ስለዚህ እንዴት አክቲቭ እንደምናደርግ አብረን እናያለን። ባለፈው እንትኑን ዩቲዩብ ከፍተናል፣ አዲስ ዩቲዩብ። እሱን እየገባችሁ እያያችሁ ከዛ በመቀጠል አሁን አክቲቭ እናደርጋለን። መጀመሪያ ዋይት ስቱዲዮ እዚኛው ስልኬ ላይ የለም። ዋይት ስቱዲዮ ካለ ክሮም ላይ ስለማያስገባኝ አጥፍቼው ነው። ስለዚህ አሁን ዳውንሎድ እናደርጋለን። ፕሌይ ስቶር ላይ ዋይት ስቱዲዮ ይሄውና፣ ዋይቲ ስል መጥቷል። ዋይቲ ስቱዲዮ የሚል ትጽፋላችሁ። ዋይቲ STUDIO ዋይቲ ስቱዲዮ እሱን ነካለን። ከዛ ይሄውና ይሄ ነው ዳውንሎድ ኢንስቴል እንለዋለን። ይጫንና አሁን ቶሎ ነው የሚጭነው። ኢንተርኔቱ ጥሩ ከሆነ እየጫነ ነው። አሁን ጭኖ ጨርሷል። ኦፕን እንለዋለን፣ እንከፍተዋለን። አለዋለሁ ይሄው ቤት አካውንት ያማርጠኛል። ስለዚህ ባለፈው የከፈት ነው የዩቲዩብ እንትን አለ ይሄው እና ትዝካላችሁ፣ አሌክስ ማን ብለን የከፈት ነው። ስለዚህ ይሄ እናንተ የከፈታችሁበትን የዩቲዩብ ያማርጣችኋል እንትን ስትሉት። ከዛ እኔ አሁን በዚህኛው ነው አክቲቭ ማድረግ የፈለግኩት። ይሄን እመርጣለሁ፣ እናንተ ትመርጣላችሁ። ከዛ ጌት ስታርት ይለናል። ስታርት ለዋለሁ። ከዛ ጌት ስታርት ስለው እንግዲህ እንደዚህ መጥቶልናል። ይሄ ባለፈው የከፈት ነው አዲስ ዩቲዩብ ነው። 7 ሰብስክራይብ አለው፣ 10 ሰው አይቶታል፣ 10 ቪው አለው። ስለዚህ አሁን ፕሮፋይሉን እንጫናለን። እዚህ ጋር የላኛውን ፕሮፋይል ነው የምንጫነው። ወይተ እንደገና ላሳያችሁ። እቺ ፕሮፋይሏን ላይ ያለችውን መጀመሪያ ላይ ያለችውን ፕሮፋይል እንጫናለን። ከዛ እሱ ስንጫን እቺ እዚህ ጋር የእርሳስ ምልክቷን አያችኋት? ላይ ከፕሮፋይሉ ጎን ያለችው የእርሳስ ምልክቷን ስንነካ እንዲሆኑ ይመጣልናል። ለምሳሌ እዚህ ጋር ዲስክሪፕሽን ባለፈው የሰጠነው ነው። ግን እዚህ ጋር ቆይ፣ ከዚህ እንውጣና መጀመሪያ ቪዲዮ ዳውንሎድ እንትን መጫን አለብን። የጫነው ቪዲዮ እንዲመጣልን ያው ቪዲዮ መጫን አለባችሁ። እኔ ለምሳሌ እዚህ ጋር ገባለሁ። ኮንቲነንት የምትለው አነካለሁ። ከዛ ይሄው ባለፈው የጫንኩት ቪዲዮ ቪዲዮ ስለጫነ ነው። ቪዲዮ መጫን አለባችሁ፣ ካልጫናችሁ አይመጣም። ከዛ ቪዲዮ እንነካዋለን። ከዛ ቪዲዮ ስንነካው እዚህ ጋር ለምሳሌ የእርሳስ ምልክቷን እንነካና እንትን ለማለት ማለት ነው፣ የፊት ለፊት ፎቶ ለማስገባት። ግን መጀመሪያ ማዘጋጀት አለብን። ከዛ የእርሳስ ምልክቷን እንነካለን። እዚህ ጋር አሁን ከስተም ልበለው ቬሪፋይ አድርግ ይለኛል። ለምን ቬሪፋይ ስላላደረግኩ፣ ቬሪፋይ ካደረግኩ በኋላ እኔ ፊት ለፊት ፎቶ ማስገባት የምችለው። ስለዚህ አሁን ይሄው ቬሪፋይ የምትለዋ ታቻለች፣ እሷ እናካታለን። ከዛ እዚህ ጋር ፎን ነምበር አስገቢ ይለኛል። የስልክ ቁጥራችሁን ታስገቡትለት አላችሁ። ከዛ ሚሴጅ በምን ይምጣላችሁ፣ በቴክስት ነው ወይስ በመደወል ይለናል። የመጀመሪያውን ቴክስት እንለዋለን። ከዛ በኋላ እዚህ ጋር ስልክ ቁጥራችን እናስገባለን። ከዛ ኔክስት እለዋለሁ። ሚሴጅ ይልክልኛል በዚህ ስልክ ማለት ነው። ኔክስት እለዋለሁ። ሚሴጅ እስኪ ይጠብቃለሁ። ሚሴጁ 99
28 7199 ኮዱን አስገባውለት። ይሄው ፎን ቬሪፋይ ብሎናል። በትክክል ቬሪፋይ አድርገናል። አሁን እዚህ ጋር ሁላችሁ አያችሁ። አሁን ይሄ ማለት ከዚህ ውስጥ መርጣለሁ። ለምሳሌ ነው ያዘጋጀሁትን። እስኪ ይሄኛውን ልምረጥለት። ይሁማ ይሄኛውን ልምረጥለት ልበላችሁ። አሁን ለዛኛው ለባለፈው ለእንትኑ ማለት ነው ለቪዲዮ ጭነና ነበረ የፊትለፊት ቪዲዮ የፊትለፊት ፒክቸር ለማስገባት ነው። ይሄው አሁን ለምሳሌ እኔ አዘጋጅቻለሁ ለዚህኛው ለአሁን ለምሰራው ቪዲዮ ዩቲዩብ ከከፈትም በኋላ እንዴት ነው ቬሪፋይ የምናደርገው የሚለው አዘጋጅቻለሁ። እሱን ደግሞ እንዴት እንደምታዘጋጁ አሳያችኋለሁ። ግን አሁን ይሄንን ላስገባ ደን እለዋለሁ። ከዛ ሴቭ የሚል ይመጣልኛል። ሴቭ እለዋለሁ። ከዛ ሴቭ አረገ ማለት ነው። ከዛ እዚሁ ላይ ደግሞ የፈለጋችሁትን ማስተካከል ትችላላችሁ። ዋይስቲ ስቱዲዮ በጣም ጠቃሚና አስፈላጊ ከሚባሉት አንዱ ነው። ስለዚህ እዚህ ላይ የፈለጋችሁትን ማስተካከል ትችላላችሁ። ለምሳሌ ርዕስ መቀየር ከፈለጋችሁ ቼ እርሳስ ምልክቷን ትነኩና እዚህ ጋ ዲስክሪፕሽን አያችሁ። አሁን ይሄ ታይትል ርዕስ መቀየር ከፈለጋችሁ እንደዚህ ያርጋችሁ ነካርጋችሁ መቀየር ትችላላችሁ። ዲስክሪፕሽን መቀየር ከፈለጋችሁ ይሄው እንደዚህ እያረጋችሁ ከዛ መጨረሻ ላይ ሴቭ ማድረግ አትረሱም ማለት ነው። እዚህ ጋር ለምሳሌ ኢት ኢዝ ኖት ማድ ኦፍ ኬጅ የሚለውን እናንተ ምናልባት በስህተት የስ ብላችሁት ከሆነ እዚህ ላይ ገብታችሁ ይነግታችሁ ተንደገና መቀየር ትችላላችሁ። ዋይት ስቱዲዮ በጣም ወሳኝና አስፈላጊ ነው። እስኪ እንየው ገብቶልናል። አሁን እዚህ ጋር ለምሳሌ ሞኒ ከሆናችሁ በኋላ ዶላር የፈለጋችሁትን እዚህ ላይ ታያላችሁ ማለት ነው። በጣም ወሳኝ ወሳኝ ነው። ከዚህ እንመለስ ወደ ኋላ። አሁን ይሄው የፊት ለፊት በፊት የለውም ነበር አያችሁ። አሁን ግን የፊት ለፊት ፎቶ ገብቷል ማለት ነው። ስለዚህ አሁን ቬሪፋይ አድርገናል። ዋይቲ ስቱዲዮ ላይ ገብታችሁ የፈለጋችሁን መጠቀም ትችላላችሁ። አሁን የፊት ለፊት ቪዲዮ ቀይረን ጨርሰናል። እነዚህ ታች ያሉትን አጠቃቀማቸውን የዋይቲ ስቱዲዮ አጠቃቀም የሰራው ቪዲዮ ያለ እሱ ላይ ገብታችሁ ማየት ትችላላችሁ። እዚህ ጋር ኮመንት ማንበብ ስትፈልጉ የተለያየ ነገር እንትን ማጠቃቀሙን እዩ። እዚህ ጋር የዶላር ምልክት አለች፣ እሷን እንነካለን። ከዛ ወደ ታች እንወርድና እዚህ ጋር ታነባላችሁ። እዚህ ጋር አሁን 1000 ሰብስክራይብ መሙላት አለባችሁ ሞኒ ለመሆን ሞኒታይዜሽን ለመሆን። ሰዓት ደግሞ 4000 ሰዓት መሙላት አለባችሁ፣ ወይንም ደግሞ ሾርት ቪዲዮ በሾርት ቪዲዮ 10 ሚሊዮን በ90 ቀን ካገኛችሁ ሞኒ ትሆናላችሁ ማለት ነው። ስለዚህ በአመት ውስጥ እነዚህን ካስተካከላችሁ ሞኒታይዝ ትሆናላችሁ። አመት ቢያልፈውስ ምንም ችግር የለውም። አመትም ቢያልፈው ምንም ችግር የለውም። ብዙዎቻችሁ አመት ካለፈው አይሰራም፣ ይሰራል፣ ምንም ችግር የለውም ማለት ነው። ስለዚህ ይሄ ሁለተኛ ስቴፕ ቬሪፊኬሽን አልከፈተልንም፣ አላስተካከልንም። ስለዚህ ቺ ተርን ኦን የምትለዋን እነካታለን። እሷን ስንነካ እዚህ ጋር ኢሜይል ያማርጠናል። እንትን ኢሜይል ይመጣልናል። እናንተ የራሳችሁን ኢሜይል አገባላችሁ ማለት ነው። እኔ ግን እዚህ ጋር ኢሜይል መቀየር አለብኝ። ለምን መጀመሪያ የምጠቀምበት ኢሜይል ነው የመጣልኝ። ስለዚህ ይህን ኢሜይል ለመቀየር ይሄ ፕሮፋይሉን እነካና የላኛውን ከዛ ዩዝ አዘር እለዋለሁ። ሌላ ኢሜይል አስገባለሁ ማለት ነው። አዲስ የከፈትንበትን የዩቲዩብ ኢሜይል እዚህ ጋር አስገባለሁ። ፓስወርድ እና ኢሜል ካስገባው በኋላ እመለስ። ይኸው ሳስገባ እንደዚህ ያምጥቶልኛል። አድ ፎን ነምበር የሚለውን ስልክ ቁጥር አስገቢ ብሎኛል። እዚህ ጋር እንትን ይመጣልናል። ቁጥር ስን እዚህ ነካ ስናደርገው አገር ያማረጠናል። ይኸው ባንዲራዋን ስትነግቡ ያላችሁበትን አገር ትሞሉለታላችሁ እና ቁጥራችሁን ትሞላላችሁ ማለት ነው። ኦኬ ሞላ ሁለት። ከዛ ኔክስት እለዋለሁ። ኔክስት ጂ ኮድ ይልክልኛል። በዚህ ቁጥር ኮድ ይልካል።
ኮዱን እናስገባለታለን። ኮዱን እስቲ በስልክ ለፈለግዩ ወይን ኮድ ኮድ ቬሪፋይ ሾፕ ነምበር ጎግል ሴንድ ቬሪፊኬሽን ኮድ ግን አልገባም። እስኪ ቆይ ቼክ ላድርገው። ቬሪፊኬሽን ኮድ ልኮልኛል፣ እሱን እንሞላለን። በስልካችሁ ይልክላችኋል። 0004 አሁንም 40 ከዛ 044 04 አርባ ሆነ። ከዛ ቬሪፋይ የምትለዋን ይህ ሁላችሁ ሁለቱም ቬሪፋይ ሆኖልኛል። የሁለቱንም ቬሪፋይ አድርግ ያለው ጉግልንም ይሄኛውን ፎን ነምበር ቬሪፋይ ሆኖልኛል። ከዛ ደን እለዋለሁ። ቬሪፋይ አድርገን ጨርሰናል። አሁን እስኪ ስቴፕ ሁለት ይሄው ራይት ምልክት አድርጓል ማለት ነው። ይሄ ሁለቱም ቬሪፋይ አድርገናል። ስለዚህ አሁን ምንም ችግር የለውም። የፈለግነውን ቪዲዮ መፖሰት እንችላለን እና የፊት ለፊት ፎቶ ማስገባት እንችላለን ማለት ነው። ስለዚህ ቪዲዮ ስትከፍቱ የፕሮፋይላችሁን እቃ እንዲያረጋችሁትን ባትቀይሩ እና ስማችሁን ብዙ ሰው የሚያውቃችሁ በሱ ነው። ሰብስክራይብን ሲያደርጓችሁ የሚያውቁት ስሙን እሱን እና ፕሮፋይልን ነው። ስለዚህ ባትቀይሩ ባይ ነኝ እና እንደዛ ነው። ስለተከታተላችሁኝ ከልብ አመሰግናለሁ።